እንዴት ከረማችሁ? የጌታችን የኢየሱስ ክርስቶስ ስም ለዘላለም ብሩክ ይሁን። ሁላችሁንም በእያላችሁ በስፍራ ሰላም እላችኋለሁ። ዛሬም እንደተለመደው የአንደኛ የቆሮንቶስ መልእክት ትምህርታችንን እንቀጥላለን። ባለፈው እንደምታስታውሱት ያቆም ነው ሐዋርያው ጳውሎስ በምዕራፍ 1 ላይ ከቀሎኤ ቤተሰቦች በደረሰው መረጃ መሰረት ለቆሮንቶስ ሰዎች ስለ መከፋፈላቸው የጻፈበትን ክፍል ነው እያየን ያለ ነው። ያቆም ነውም ደግሞ የጥያቄ ናዳ ሲያዥጎደጉድ ነው። የመጀመሪያው ጥያቄ ምን ይላል? ክርስቶስ ተከፍሏልን? እሱ ነበር እያየን ያቆም ነው። እውነተኛ የክርስቶስ አገልጋዮች ክርስቶስንና ቤተ ክርስቲያንን ነጣጥለው አያስቡም። ይህን ነገር በደንብ ልትይዙ ትፈልጋለሁ። ክርስቶስንና ቤተ ክርስቲያንን ነጣጥለው ማሰብ ማለት ምን ማለት ነው? ክርስቶስ የቤተ ክርስቲያን ሕይወት ነው፣ የሕይወት ራስ ነው። ቤተ ክርስቲያን ደግሞ አካሉ ናት። አካልና ሕይወት ሲለያይ ምንድን ነው የሚሆነው? ሞት ነው የሚሆነው። አካል ይሞታል። ለምሳሌ አንድ ሰው ከስጋ ውስጥ ቢወጣ፣ ሕይወቱ ከውስጡ ቢወጣ የአካል ሬሳ ነው የሚሆነው፣ በድን ነው የሚሆነው። ነገር ግን ሕይወቱ በውስጡ እስካለ ድረስ ሕያው ነው። ቤተ ክርስቲያንንም ሕያው ያደረጋት የሕይወት ራስ የሆነው የክርስቶስ በእሷ ውስጥ መኖር ነው። ይህ ምስጢር ሊበራልን ይገባል። ሐዋርያው ጳውሎስ ራሱ ይህ ምስጢር የገባው በደማስቆ መንገድ ላይ ነው። ታስታውሱ እንደሆነ በእስጢፋኖስ መገደል ተስማምቶ የወጋሪዎች ልብስ ጠባቂ ሆኖ ከዚያም ደግሞ እየባሰበት መጥቶ እየተሳደበ እያንገላታ እያሳደደ ብዙ አማኞችን በወይኒ እየጣለ ይህንንም ደግሞ ተግባሩን ከእስራኤል ውጪ ለመፈጸም ወደ ደማስቆ ለመሄድ ከሊቀ ካህናቱ ደብዳቤ ተቀብሎ በመንገድ ሲሄድ ነው እርሱና አብረውት ከነበሩት ጋር ጌታ የተገለጠለት እና እዛ ቦታ ላይ ምንድን ነው ያለው ጌታ? አንተ ማነህ? ጌታ አንተ ማነህ ሲለው እኔ የምታሳድደኝ ናዝሬቱ ኢየሱስ ነኝ ያለው። ህዝቤን አሳደድክ፣ ልጆቼን አሳደድክ፣ ቤቴን አሳድ አላለም ያለው እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ። ወገኖች ይሄ ነገር ሊገባን ይገባል። ጳውሎስም እዛ ጋር ነው የገባው። ምክንያቱም እነዚህ መጤዎች፣ እነዚህ የሃይማኖታችንን ባህላችንን ልማዳችንን የሚያጠፉ እያለ የሚያሳድዳቸው እነዛ ተራ ሰዎች ነገር ግን በህይወት ከክርስቶስ ኢየሱስ ጋር ትስስር እንዳላቸው ይህም ኢየሱስ ክርስቶስ ደግሞ ሞቶ የተነሳ ብቻ ሳይሆን ወደ ሰማያት ከብሮ የጌቶች ጌታ የነገስታት ንጉስ እንደሆነ ከአብ ጋር ከመንፈስ ቅዱስ ጋር አንድ እንደሆነ ተረድቷል። ለዚህ ነው እኮ መግቢያው ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ አለ። ምን ማለት ሆን ብሎ ነው? ከእግዚአብሔር ከአባታችን ብሎ ከጌታም ከኢየሱስ። ይህ አባባል የሚያሳየው ኢየሱስ ክርስቶስ ያለውን ስፍራ ነው፣ ከአብ ጋር አንድ መሆኑን፣ መለኮት መሆኑን፣ ጌታ መሆኑን ተረዳ። ታዲያ ይህ በሰማይ ያለ ጌታ በምድር ላይ ካሉት ከነዚያ ምስኪን ሰዎች ጋር የህይወት ትስስር እንዳለውና እኔን ነው ያሳደድከው ብሎ እስኪል ድረስ እንዳደረገው አይቷል። ከዛን ጊዜ ወዲህ ጳውሎስ ለአካሉ ለቤተ ክርስቲያን ምን አይነት ስፍራ እንዳለው መመልከት እንችላለን። ስለዚህ ክርስቶስን በሰማያት በአባቱ ቀኝ ብቻ፣ ቤተ ክርስቲያንን ደግሞ በምድር ብቻ የምናስብ ሰዎች ከሆነን ክርስቶስን አካል አልባ አርገነዋል፣ ቤተ ክርስቲያንንም ራስ አልባ አርገናታል፣ በድን አርገናታል። ስለዚህ ይህ ትክክለኛ አስተሳሰብ አይደለም። እውነተኛ የወንጌል ሰራተኞች እንዴት ነው የሚያስቡት ካላችሁኝ፣ ክርስቶስንና ቤተ ክርስቲያንን አይነጣጥሉም። ይሄም መልእክት የሚያሳየን ይህን ነው። ባለፈው ትንሽ ለማየት ሞክረናል፣ አሁን ግን በደንብ እንየው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 6 ላይ ብንመለከት ምን እናገኛለን? ምዕራፍ 6 ቁጥር 16 ላይ ስለ ዝሙት በተናገረበት ክፍል ላይ ምንድን ነው የሚላቸው? ሆድ ለመብል ነው፣ መብልም ለሆድ ነው፣ እግዚአብሔር ግን ሁለቱንም ያጠፋቸዋል፣ ስጋ ግን ለክርስቶስ ነው፣ ክርስቶስም ለስጋ ነው እንጂ ለዝሙት አይደለም ብሎ ካለ በኋላ
ብልቶቻችሁ የስጋችሁ የክርስቶስ ብልቶች እንደሆኑ አታውቁምን? እንግዲህ የክርስቶስን ብልቶች እጄ ከጋለሞታ ጋር አንድ ላርገውን? ከሴት ጋር የሚተባበር አንድ መንፈስ ነው ተብሎ ተጽፏል። ከጌታ ጋር የሚተባበር ግን አንድ መንፈስ ነው ይላል። ከሴት ጋር የሚተባበር አንድ ስጋ ነው፣ አንድ አካል ነው። ከጌታ ጋር የሚተባበር ግን አንድ መንፈስ ነው ተብሎ ተጽፏል። ስለዚህ አንድ ነው። በቃ ይሄ እጅ የክርስቶስ እጅ ነው፣ ይሄ እግር የክርስቶስ እግር ነው፣ እዚህ እጅ ላይ የሚደርስ ነገር ክርስቶስ ላይ የሚደርስ ነው እያለ ነው ያለው። የክርስቶስን ብልት ወስጄ ከጋለሞታ ጋር አንድ ላድርገውን? ምክንያቱም ከሴት ጋር የሚተባበር አንድ ስጋ ይሆናል ተብሎ ተጽፏልና እያለ ነው ያለው። ስለዚህ እንዴት አንድ አድርጎ እንደሚያስብ ተመልከቱ። ይህን ስላችሁ ክርስቶስ ቤተ ክርስቲያን አይደለም፣ ቤተ ክርስቲያንም ክርስቶስ አይደለችም። ነገር ግን ቤተ ክርስቲያንና ክርስቶስ አንድ ናቸው። ይቀጥልና ምዕራፍ 8 ቁጥር 11 እና 12 ላይ ሄዳችሁ ብትመለከቱ ስለ መብል በሚያነሳው ክፍል ውስጥ እነዚህ እውቀት አለን ብለው የሚሉት ለጣዖት የታረደውንም ስጋ አመስግነው ይበላሉ። ነገር ግን ከዚህ ፊት ስለ ጣዖት የሚያውቁና ህሊናቸው የሚወቀስባቸው ሰዎች ግን አልበላም ብለው የወሰኑት፣ ነገር ግን ይሄኛው እውቀት አለኝ የሚለው ሄዶ ጣዖት ቤት አመስግኖ ሲበላ ሲያዩ እነሱም ለመብላት ህሊናቸው ይታነጻል። ነገር ግን ከበሉ በኋላ ደግሞ የጣዖት ስጋ በላው ብለው ይወቀሳሉ፣ ያዝናሉ፣ ይጎዳሉ። ስለዚህ ምንድን ነው የሚላቸው? የተጎዱት ወንድሞች ናቸው፣ ደካማ የሚመስሉ ወንድሞች። ነገር ግን እንዲህ ይላል ጳውሎስ 11 እና 12 በአንተ እውቀትም ይህ ደካማ ይጠፋል፣ እርሱም ክርስቶስ የሞተለት ወንድም ነው። እንዲሁም ወንድሞችን እየበደላችሁ ደካማ የሆነውንም ህሊናቸውን እያቆሰላችሁ ክርስቶስን ትበድላላችሁ። ተመልከቱ፣ የተበደሉት ወንድሞች ናቸው፣ ግን የተበደለው ክርስቶስ ነው። ይሄ ብቻ አይደለም። ምዕራፍ 10 ቁጥር 16 ላይ ደግሞ ሌላ ነገር እንየ። 16 እና 17 ምዕራፍ 10 እንደዚህ ይላል፣ ስለ ጌታ እራት ነው የሚናገረው። አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለንና። ተመልከቱ፣ ከላይ ባነበው ደስ ይለኛል። የምንባረከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ተመልከቱ፣ እዚህ ጋር የምንባረከው ጽዋ ከክርስቶስ ደም ጋር፣ የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው ነው ካለ በኋላ አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለንና ብሎ ይላል። ስለዚህ ምንድን ነው የሚያሳየው? በክርስቶስና በአካሉ መካከል ያለውን አንድነት እዚህ ጋር የሚገልጻል። ትንሽ ጠሊቅ ነው ቢሆንም ግን ይሄንን ያነሳል። ምዕራፍ 12 ቁጥር 12 ፍንትው ነው የሚያደርገው። ምን ይላል? ስለ ጸጋ ስጦታ በሚናገርበት ክፍል አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስም ደግሞ እንዲሁ ነው። ተመልከቱ፣ የሚያወራው ስለ አካል ክፍሎች ነው፣ ግን ክርስቶስ እንዲሁ ነው ብሎ ይለናል። ይሄ የሚያሳየው ምንድን ነው? ክርስቶስ በአካል ውስጥ አለ። ስለዚህ ክርስቶስንና አካሉን መነጠል አይቻልም። ይሄንን ሁሉ እንድናይ የተገደድነው ለምንድን ነው? ጳውሎስ ለተከፈሉት ለቆሮንቶስ አማኞች በንግግር በሐሳብና በልብ ለተለያዩት ለተቧደኑት የቆሮንቶስ አማኞች የጠየቃቸው ሞጋች ጥያቄ ክርስቶስ ተከፍሏልን የሚል ነው። ይሄንን ሲል ከሙታን የተነሳ ወደ ሰማያት ሄደው በአባቱ ቀኝ ያለው የክርስቶስ ሥጋ ተከፍሏል እያለ አይደለም። ነገር ግን ክርስቶስ ተከፍሏልን እናንተ የምትከፈሉት እያላቸው ነው። ምን ማለት ነው? ክርስቶስ አይከፈልም ማለቱ ነው። ምንድን ነው ክርስቶስ እዚህ ጋር? ሕይወት ነው፣ መንፈስ ነው። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚህ አርነት አለ። ስለዚህ ይህ የጌታ መንፈስ አንድ መንፈስ ነው። ከጌታ ጋር ደግሞ አንድ የሆን ነው በመንፈስ ነው። ቅድም ምዕራፍ 6 ቁጥር 17 ላይ እንዳየ ነው ከሴት ጋር የሚተባበር አንድ ስጋ ነው፣ ከጌታ ጋር የሚተባበር ግን አንድ መንፈስ ነው ይላል። ስለዚህ መንፈስ አይከፈልም፣ አይቆረስም፣ አይለይም፣ አይሰነጠቅም። አንድ ነው መንፈስ ቅዱስ። ከክርስቶስ የወጣ በእኛም ውስጥ የገባ ከክርስቶስ ሳይለይ እኛ ውስጥ ያደረ እኛና ክርስቶስን አንድ ያደረገ
የህይወት ትስስር የፈጠረ እኛን በክርስቶስ ክርስቶስን በእኛ ያኖረ መንፈስ ቅዱስ አይከፈልም። ስለዚህ የሚጠይቃቸው ክርስቶስ ተከፍሏልን ብሎ ነው የሚላቸው። ይቀጥልና ጳውሎስ ስለናንተ ተሰቀለን ወይስ በጳውሎስም ተጠመቃችሁን ብሎ ይጠይቃቸዋል። ይሄ በቀጥታ ጥያቄው የሚሄደው የጳውሎስን ነው እንደሚሉት ነው። ተመልከቱ ምን ያህል ያንተነን ያሉትን ሰዎች እንኳን እንደሚገሳቸው። ጳውሎስ የራሱ ቲፎዞ አይፈልግም ነበርና። ወገኖች ይሄን ነገር ሳነሳ ብዙ ነገሮች እንደ ዝናብ በላይ ላይ ይወርዳሉ። ዛሬ በየቤተ ክርስቲያኑ ዛሬ በየስፍራው አገልጋዮች ተብለው የሚጠሩ ሰዎች የራሳቸውን ቲፎዞ ለማሰብሰብ ምን ያህል ነው የሚደክሙት? ፊርማ ለማሰባሰብ እኔን የምትደግፉ ያንተ ወገነን የምትሉ እያሉ ፔቲሽን የሚያስፈርሙ ስንቶች ናቸው። አዎ ወገኖቼ ይሄ በእንባ የሚነገር ነው፣ በብዙ እንባ። ወገኖቼ ክርስቶስ ከገባን የክርስቶስ እውነት ከተረዳ ነው ፈጽሞ የራሳችን የሆነን መንግስት ልናቋቁም የራሳችን የሆነ ነገር ልንመሰረት አንፈልግም። በመሰረቱ አንድ ነገር እንድታቁም ፈልገው እና ደግሞ ይህ አሁን የምነግራችሁ ነገር በዘመናችን ካለው ተቃራኒ መሆኑ በጣም ያስደንቀኛል። መፍትሄያችን ብቻ ሳይሆን ከመጀመሪያው ክፍለ ዘመን ቤተክርስቲያን የተለየው መፍትሄያችን ብቻ ሳይሆን ከቃሉ የተለየው ችግራችንም እንኳን ከቃሉ የተለየ መሆኑ በጣም ይገርመኛል። በዚህ ዘመን እንዴት ነው ችግራችን ከቃሉ የተለየው ካላችሁኝ፣ እዚህ ጋር ጳውሎስ አለ፣ አጵሎስ አለ፣ ኬፋ ወይም ደግሞ ጴጥሮስ አለ። እነዚህን ሰዎች ብንመለከታቸው ፈጽሞ እርስ በርሳቸው ችግር የሌለባቸው ሰዎች ናቸው። እርስ በርሳቸው የሚቀባበሉ ሰዎች ናቸው። ምክንያቱም ጳውሎስ ስለ አጵሎስ አንዳች መጥፎ ነገር አልተናገረም፣ አልወቀሰውም አንድም ቦታ። እንዲያውም ምንድን ያለው አብረን የምንሰራነን ብሎ ተናግሯል። ይሄ ቀላል ነገር እንዳይመስላችሁ፣ አብረን የምንሰራነን ነው ያለው ምዕራፍ 1 ቆሮንቶስ ምዕራፍ 3 ቁጥር 9 ላይ። ያ ብቻ ደግሞ አይደለም፣ በምዕራፍ 16 ላይ ጳውሎስን ወደ እናንተ እንዲመጣ አጥብቄ ለምኘው ነበር ግን አልቻለም፣ ሌላ ጊዜ ሲመቸው ይመጣል ብሎ ይላቸዋል። ጳውሎስ አጠጣ፣ ጳውሎስ ተከለ፣ አጵሎስ አጠጣ ይላል። ምንድን ይሄ የሚያሳየው? ጳውሎስ መሰረት ጣለ፣ ሌላ በርሱ ላይ ያንጻል ይላል። ይሄ ተመልከቱ፣ ጳውሎስ ቀላል ሰው እንዳይመስላችሁ። አጵሎስ የትምህርት ችግር ቢኖረው ኖሮ በአንደኛ ጢሞቴዎስ እና ሁለተኛ ጢሞቴዎስ ላይ እንደምናየው ስማቸውን እየጠቀሰ ለሰይጣን አሳልፎ የሰጣቸውና ያወገዛቸውን ሰዎች እንዳደረገው ይቃወመው ነበር። ነገር ግን ይሄ ሰው ምንም የትምህርት ችግር የለበትም። ስለዚህ ጳውሎስና አጵሎስ ሰላም ናቸው። ጳውሎስና ጴጥሮስም ችግር የለባቸውም። እንዲያውም ጴጥሮስ ለአሕዛብ ቤተ ክርስቲያናት በጻፈው መልእክቱ በሁለተኛ መልእክቱ ምዕራፍ 3 መጨረሻ ላይ ምን ይላቸዋል? ወንድማችን ጳውሎስ እንደተሰጠው ጥበብ መጠን ስለዚህ ነገር በየስፍራው ጻፈላችሁ ብሎ ያነሳዋል። ስለዚህ አገልጋዮቹ አይደለም ችግር ያለባቸው፣ ነገር ግን ተገልጋዮቹ ባገለገሏቸው ሰዎች ስም ተከፋፈሉ። ዛሬ ግን የምናየው ችግር አገልጋዮች ሲከፋፈሉ ነው እንጂ ህዝብ ሲከፋፈል አይደለም። እኔ በጣም ብዙ ቦታ ተዘዋውሬ ያለው በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ኢትዮጵያን ብዙ ቦታዎች ዞሬ ያለው፣ እንደገናም ደግሞ ከኢትዮጵያ ውጪ ባሉ በኢትዮጵያና ኤርትራያን አብያተ ክርስቲያናት በብዙ ስፍራ የማገልገል እድል አግኝቻለሁ። ታዲያ ያየሁትና የምመሰክረው ይሄ ነው። ልዩነቱ ያለው በህዝቡ ዘንድ ሳይሆን ልዩነቱ ያለው በአገልጋዮች ዘንድ ነው። ወገኖቼ እግዚአብሔር ይፈውሰን።
ለዚህ መዳሪቱ ምንድነው? መፍትሄው ምንድነው? ወገኖቼ እኛ ሁላችን አብረን የምንሰራ አገልጋዮች ነን። የትምህርት ችግር እስካልኖረብን ድረስ አንዳንድ ጊዜ ልዩነቱ የትምህርት ላይሆን ይችላል። በጳውሎስና በአጵሎስ መካከል የነበረው ልዩነት የሜሴጅ ሳይሆን የሜተድ ነው። የትምህርት ወይም የመልእክት ሳይሆን ያቀራረብ ልዩነት ነው የነበረው። ይሄ ደግሞ ለጳውሎስ ችግሩ አልነበረም። ነገር ግን መፍትሄው የኛ እንኳን ያንተን ብለው የሚሉትን ያንቺን ብለው የሚሉንን ሰዎች እንኳ መቃወም መቻል አለብን። በመጀመሪያው ክፍለ ዘመን ምናልባት በቆሮንቶስ ውስጥ አላውቅም እንደዚህ አይነት እምነት ያለ ይመስለኛል። ምክንያቱም በሌላ መልኩ ጥምቀት ያለ ይመስለኛል። ምክንያቱም ሐዋርያው ጳውሎስ አንደኛ ቆሮንቶስ 15 ላይ ያነሳዋል። ነገሩ ምን እንደሆነ እንኳን ግልጽ ባይሆንም ነገር ግን ስለ ሙታን የሚጠመቁ እንዳሉ ይናገራል፣ ዛ ይጠቅሳል። ግን በአጠቃላይ ጥምቀት የሚታወቅ ነገር ነው ከዚህም አስቀድሞ። ከዚህ የተነሳ ደግሞ ሰዎች ሲጠመቁ አጥማቂው ከተጠማቂው ጋር የሆነ ትስስር እንደሚኖረው የሚያስቡ ይመስላል። ለዚህ ነው ሐዋርያ ጳውሎስ ቶሎ ብሎ በስም የተጠመቃችሁን ብሎ የሚላቸው። በጳውሎስም በኢየሱስ ክርስቶስ ስም የተጠመቁት በአብ በወልድ በመንፈስ ቅዱስ አንድ አምላክ አምነው በኢየሱስ ክርስቶስ ስም የተጠመቁት በክርስቶስ ውስጥ ነው የተጠመቁት። ስለዚህ በስሜ እንደተጠመቃችሁ ማንም እንዳይል ይልና ጥቂት ሰዎች ብቻ ነው ያጠመቅኩት ብሎ ይላል። ለምንድን ነው ጳውሎስ ጥቂት ሰዎች ብቻ ያጠመቀው? ዝቅ ብሎ ሲናገር ምንድን ነው የሚለው? ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም ብሎ ይላል። ይህን ነገር ትንሽ ማብራራት የሚያስፈልገው ይመስለኛል። ማጥመቅ ምን ማለት ነው? ወገኖች ጥምቀት ሁለት ገጽታ አለው፣ መንፈሳዊ ገጽታና አካላዊ ገጽታ አለው። መንፈሳዊ ገጽታው ምንድን ነው ካልን መጠመቅ ማለት በአንድ ነገር ውስጥ መግባት መጨመር ማለት ነው። ስለዚህ አንድ ሰው በጌታ በኢየሱስ ክርስቶስ ሲያምን የክርስቶስ መንፈስ ወደ እርሱ ሲመጣ በእርሱ ውስጥ ሲገባ፣ ወገኖች መንፈስ ቅዱስ ውስጣችን ሲገባ እኛም አውቶማቲካሊ መንፈስ ቅዱስ ባለበት ሁሉ ውስጥ ገብተናል። የገባ ነው ግን በአካል ሄደን ሳይሆን መንፈስ ቅዱስ ከወጣበት ሳይለይ የሚገባበት ውስጥ የሚገባ ነውና፣ ስለዚህ እርሱ በእኛው ሲገባ እኛም በክርስቶስ ውስጥ ገባን፣ በአካል ውስጥ ተጨመቀን። ስለዚህ ይህንን ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ጥምቀት ብሎ ይጠራዋል። በክርስቶስ አካል ውስጥ መጨመር ይሄ መንፈሳዊ ነገር ነው። የሚሆነውም ደግሞ ሰው ወንጌል ተሰብኮለት ኃጢአተኛ እንደሆነ አውቆ ለኃጢአቱ ብቸኛ መፍትሄ ኢየሱስ ክርስቶስ እንደሆነ ተረድቶ ጌታን ሲቀበል፣ ክርስቶስ እንደሞተና እንደተነሳ አምኖ ጌታን ሲቀበል፣ ያን ጊዜ መንፈስ ቅዱስ ወደ ውስጡ ሲገባ የሚሆን ነገር ነው። ያ ጥምቀት ነው። ጥምቀቱ ግን መንፈሳዊ ነው። ሰው መንፈስ ቅዱስ ውስጡ ስለገባ ሕያው ስለሆነ ለዚህ ነው የውሃ ጥምቀት የሚፈጽመው። ባጭር ቃል ስለተጠመቀ ነው የሚጠመቀው። ጥምቀት መንፈሳዊ ገጽታ አለው። ይህም ደግሞ በክርስቶስ በማመን በክርስቶስ አካል ውስጥ መጨመርን የሚያሳይ ነው። ከዚያ በኋላ ግን በሰዎች ፊት በግልጽ እንዲመሰክር በውሃ ይጠመቃል። ለዚህ ነው ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ላይ አንድ ሰው ይሄ ሳይገባው ወይም ደግሞ ይሄንን በመንፈሳዊ መልኩ ሳይካፈል ሳይዳግም ሳይወለድ በውሃ ቢጠመቅ የሰውነትን እድፍ ማስወገድ ብቻ ነው እንጂ ምንም አይጠቅምም ብሎ የሚለው። ነገር ግን እዚህ ጋር በመንፈስ ዳግም መወለዱ የህሊና ለውጥ ነው የሚያመጣው፣ የማንነት ለውጥ ነው የሚያመጣው። ስለዚህ እዚህ ጋር የጥምቀትን ሁለት ገጽታ አይተናል። መንፈሳዊ ገጽታ አለው፣ አካላዊ ገጽታ አለው። ስለዚህ ጳውሎስ ወንጌልን ልሰብክ ነው የላከኝ ሲል ምን ማለቱ ነው? ሰዎች
ወንጌልን ሰምተው የምስራቹን ቃል ሰምተው ዳግም እንዲወለዱ ከሞት ወደ ህይወት እንዲሻገሩ አዲስ ፍጥረት እንዲሆኑ ወይም ባጭር ቃል በመንፈስ እንዲጠመቁ ማድረግ ነው የኔ ስራ አለ። ከዚያ በኋላ ግን በመንፈሳዊ ዓለም የተከናወነውን ይህን ድህነት በገሃዳዊው ዓለም በአካላዊ ነገር በውሃ ጥምቀት ስርዓት ሲፈጽሙት ግን ይህንን ማንም ሊያደርገው ይችላል። የኔ ግን ዋናው ተልኮ ይሄ ነው ብሎ ማለት ነው። ሰዎች አምነው የግድ መጠመቅ አለባቸው፣ ግን በመንፈስ ለተጠመቁ ወይም ደግሞ በመንፈሳዊ ዓለም ድህነት በውስጣቸው ስለተካሄደ ነው በውጪው ደግሞ የውሃ ጥምቀት የሚያካሄዱት። ስለዚህ ብዙ ጊዜ ጳውሎስ የሚያደርገው ምንድነው? ወንጌልን ይሰብካል፣ ሰዎች ይድናሉ፣ ጥምቀቱን ግን ሌሎች ሰዎች እንዲያጠምቁ ነው የሚያደርገው። ይሄንን ምናልባት የተማረው ከጌታ ነው። ምክንያቱም ዮሐንስ ወንጌል ምዕራፍ 4 ላይ ሄዳችሁ ስትመለከቱ ምን የሚል ቃል እናገኛለን? ኢየሱስ ክርስቶስ ማጥመቅና ደቀ መዛሙርት ማድረግ እንደጀመረ የሚናገር ነገር እናገኛለን። ክፍሉን ላውጣውና ባነበው ደስ ይለኛል። ዮሐንስ ወንጌል ምዕራፍ 4፣ እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም ይላል። ተመልከቱ፣ ጴጥሮስም ተመሳሳይ የጌታን ነገር ተከትሎ ተመሳሳይ ነገር ሲያደርግ እናያለን። ሐዋርያ ሥራ ምዕራፍ 10 ላይ በቆርኔሊዮስ ቤተሰብ ውስጥ የሆነውን ምዕራፍ 10 ቁጥር 48 ላይ ስንመለከት በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው፣ ከዚህ በኋላ ጥቂት ቀን እንዲቀመጥ ለመኑት ይላል። ይጠመቁ ዘንድ አዘዛቸው ነው የሚለው። በእንግሊዘኛውና በሌላው በግሪኩም ስናየው ግልጽ ይመስላል። ተጠመቁ ብሎ አዘዛቸው እንጂ አጠመቃቸው አይልም። ተጠምቀዋል፣ ግን ከእርሱ ጋር የሄዱ ሰዎች ናቸው ይህንን ያደረጉት። ጳውሎስም እሱ አልነበር የሚያጠምቀው፣ ሌሎች እንዲያጠምቁ ያደርግ ነበር፣ ግን ጥቂት ሰዎች አጥምቋል። ለምሳሌ ምንድን ነው የሚለው? ከቀርስጶስና ከጋይዮስ በቀር ከእናንተ አንድን እንኳ ስላላጠመቅኩ እግዚአብሔርን አመሰግናለሁ። የስጢፋኖስንም ቤተሰቦች ደግሞ አጥምቄ አለሁ፣ ጨምሬ ሌላ አጥምቄ እንደሆነ አላውቅም ብሎ ይላል። ምን ማለት ነው? እነዚህ ሰዎች ለምን አጠመቀ? ተመልከቱ ምክንያቱን። ስለ ቀርስጶስ ለማወቅ ከፈለግን የሐዋርያ ሥራ ምዕራፍ 18 ቁጥር 8 ላይ እናገኘዋለን። ሐዋርያ ምዕራፍ 18 ምንድን ነው ልዩ የሚያደርገው? ቆሮንቶስን ስናጠና ልዩ የሚያደርገው ምንድን ነው? ጳውሎስ በቆሮንቶስ የነበረበትን ታሪካዊ ዳራ የሚያሳይ ክፍል ነው። ስለዚህ በዚያ ክፍል ላይ 18:8 ላይ ምን የሚል ቃል አለ? የምኩራብ አለቃ ቀርስጶስም ከቤተሰቦች ሁሉ ጋር በጌታ አመነ፣ ከቆሮንቶስ ሰዎችም ብዙ ሰው በሰሙ ጊዜ አምነው ተጠመቁ ይላል። ተመልከቱ፣ ቀርስጶስ ጳውሎስ በምኩራብ ወንጌል መስበክ በጀመረ ጊዜ በቆሮንቶስ ከተማ መጀመሪያ የዳነ ሰው ነው። እሺ፣ ከዛ ደግሞ ጋይዮስ ብሎ ጳውሎስ ጠርቷል። እዚህ ጋር ጋይዮስ ማን ነው? ጋይዮስ ሮሜ ምዕራፍ 16 ቁጥር 23 ላይ ታሪኩን እናገኘዋለን። በቆሮንቶስ በነበረ ጊዜ ጳውሎስ አስተናጋጁ ነበር። ምክንያቱም መቼስ እናንብበው ጥሩ ይመስለኛል። ምዕራፍ 16 ሮሜ ቁጥር 23 ላይ እንደዚህ ይላል፣ የኔና የቤተ ክርስቲያን ሁሉ አስተናጋጅ ጋይዮስ ሰላምታ ያቀርብላችኋል። ሮሜ ላይ ነው የሚለው። ሮሜ ደግሞ የት ነው የተጻፈው? ባለፈው አይተነዋል። ከቆሮንቶስ ነው የተጻፈው። ስለዚህ አስተናጋጁ ነው፣ መጀመሪያ ከዳኑ ሰዎች አንዱ ነው። ከዛ ቀጥሎ እስጢፋኖስ ነው፣ የእስጢፋኖስ ቤተሰቦች። አንዳንድ ሰዎች ይሳሳታሉ እዚህ ጋር። እስጢፋኖስ ሲባል በኢየሩሳሌም የተወገረውን ቀዳሚ ሰማዕት የሆነውን እስጢፋኖስ ይመስላችኋል? አይደለም። ነገር ግን እስጢፋኖስ እና ቤተሰቡ እዚህ ምዕራፍ 16 ላይ ነው የምናገኘው፣ ቁጥር 15 ላይ ወንድሞች ሆይ የስጢፋኖስ ቤተሰቦች የአካያ በኩራት እንደሆኑ ቅዱሳንንም ለማገልገል ራሳቸውን እንደሰጡ ታውቃላችሁ። ተመልከቱ፣ የአካያ በኩራት ይላቸዋል። አካያ ማለት ቆሮንቶስ ማለት ነው። ምክንያቱም አውራጃው አካያ ይባላል፣ ከተማው ቆሮንቶስ ነው። ስለዚህ ከዛ አውራጃ ላይ
በኩራት ናቸው። ባጭር ቃል ጳውሎስ እነዚህን ሰዎች ያጠመቀው የሚያጠምቅለት ሰው ሌላ ስላልነበረ ነው። ምክንያቱም እነሱ ሰዎች ገና መዳናቸው ነው፣ ገና ወንጌል መስበክ ጀመሩ ነው። ከዚያ በኋላ ግን ምናልባት እነሱም ሊሆኑ ይችላሉ ያጠመቁት። ምን ማለቱ ጳውሎስ በውጪ የሚካሄደው ስርዓት ላይ ሳይሆን የማተኩረው እኔ በውስጥ የሚካሄደው ነገር ላይ ነው፣ መሰረቱ ላይ ነው። በውስጥ ደግሞ የሚካሄደው ነገር ወንጌል ሲሰበክ የሚፈጸም ነገር ነው። ሰዎች ከሞት ወደ ህይወት፣ ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር መንግስት የሚፈልሱበት ያ ቅጽበት ነው። በዮሐንስ ወንጌል ምዕራፍ 3 ላይ መንፈስ ወደሚወደው ይነፍሳል፣ ከየት እንደመጣ ወደየት እንደሚሄድ አታውቅም፣ ነገር ከመንፈስ የተወለደ እንደዚህ ነው ብሎ ስለ ዳግም መወለድ ጌታ የተናገረው ነው። ኦ ሃሌሉያ። ስለዚህ ምን ብለን ነው የምንጨርሰው? በቃል ጥበብ አይደለም፣ በቃል ጥበብ አይደለም ብሎ ይላል። እንስ በምንድን ነው? በመስቀሉ ቃል ነው። ከዚህ ቀጥሎ የምናየው ክፍል የሚያስረዳን ይሄንን ነው። ምክንያቱም የሚቀጥለው ክፍል የመስቀሉ ቃል ብሎ ነው የሚጀምረው። ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ስለዚህ የመስቀሉ ቃል ይላል። ሁለት ነገሮችን ያፋጫል። ምንድን ነው? የቃል ጥበብ አለ። ይሄ ቅድም የነገርኳችሁ በንግግር ልቀት፣ ይሄ በግሪኮች የፍልስፍና ሬቶሪክ የሚባለው ንግግር አለ። እዚህ ጋር ደግሞ የመስቀሉ ቃል አለ። ስለዚህ እኔ የተላኩት ወንጌልን ለመስበክ ነው ይልና፣ ወንጌልንም ደግሞ የምሰብከው እናንተ በምትሉት የግሪክ ጥበብ፣ የቃላት ርቀት፣ የቃላት ልቀት በዚያ ሳይሆን እኔ የመስቀሉን ቃል በመናገር ነው። በእነዚህ በሁለቱ መሃል ልዩነት አለ። እነዚህ ልዩነቶች ወገኖቼ ለመግለጽ ሐዋርያ ጳውሎስ ረዥም መንገድ ነው የሄደው። ምክንያቱም ይህንን ምዕራፍ አንድን ከ18 ጀምሮ ምዕራፍ ሁለትንም በአጭር ቃል እስከ ምዕራፍ አራት መጨረሻ ድረስ በዚህ ጉዳይ ላይ ነው የሚጨርሰው። የቃል ጥበብ፣ የመስቀሉ ቃል እና የመስቀሉ ቃል ጥበብ ነው ነው ይላል። እነሱ ደግሞ ሞኝነት ነው ይላሉ። በዚህ በሁለቱ መካከል ያለ ፍጭት ነው የምናየው በሚቀጥለው ክፍል ውስጥ ወገኖቼ። በአራቶቹ ምዕራፍ ውስጥ ብቻ በአንደኛ ቆሮንቶስ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እና ምዕራፍ 4 ውስጥ ብቻ 30 ጊዜ ጥበብ የሚለው ቃል አገልግሎት ላይ ውሏል። ምን ያህል እንግዲህ ጉዳዩ ከጥበብ ጋር የተያዘ እንደሆነ መመልከት እንችላለን። በተለይ በተለይ የቆሮንቶስ ቤተክርስቲያን ሰዎች በጳውሎስ በአጵሎስ በኬፋ ስም የመከፋፈላቸው አይነተኛ ምክንያት፣ የጀርባ ምክንያቱ ምንድን ነው ካልን የነበረባቸው የጥበብ አባዜ ነው። ስለዚህ እስቲ ይህን የቃል ጥበብ እነሱ የሚሉትን ከመስቀሉ ቃል ጋር አንድ ላይ እናየዋለን። ወገኖቼ በነበረን ጊዜ እንደተማራችሁ እንድትጠቅማችሁ አስባለሁኝ። እንድታገኙን፣ እንድትጽፉልን፣ ሀሳባችሁን እንድትገልጡልን እፈልጋለሁኝ። በዚህ በቆሮንቶስ ውስጥ በጣም ብዙ አነጋጋሪ የሚመለከቱን የዕለት ተዕለት ነገራችን የሚነኩ ጉዳዮችን እናነሳለን። ስለዚህ እናንተም ሀሳባችሁን ወደ እኛ አድርሱ፣ ጸልዩልን፣ ደግሞም አብራችሁን ቆሞ ይህ አገልግሎት እንዲቀጥል እግዚአብሔር ይባርካችሁ። ደህና ሁኑ።